كتلاي يبرد سب كفلي تطعطاو يهيتوبيا ببليك ديبلوماسي بودن بغبس يكيرون يسراغو ميتاتناكو يالفو قدامي مالتم بأسراند عراتو لتشيسوات كتواتو لسات تكولي عدي سوا مقباتو يتاوكال برنو يامس كانت يسراغو ميتونا تناكو عدي سوا سيقبام يوجي قدامي منستر دكتر تيروس عدانو بولي ايربورتا جينتاو عقباب لاترقو لتال برنو يزب توكيوش مكربيت أفاقوباي آتو أبادو لغمدان يتلي أيو يهيمانو تاباتوش عالما كفوك إنا يالا چوغل لسووش يمكربيت أبالات أرتيستوش يماستوكي أبالا ميوشن يكاتتان برن ود يدري تيوب تكتا ديوش يهيتيوبيا ببليك ديبلوماسي بودن بغيبز ينا بروغويتا مني مسلنا برن أبراجون قويو داري بدقامي تغنانيرو يه ببليك ديبلوماسي بودن እንደሸኘሩ በድል ለመቀበል ነው ጥሩ ጊዜ እንደነበራቸው ነው የምናቀው ከዚህም ቢሆን አንዳንድ ድጋፍ ያስፈልግ ስለነበረ በየጊዜው እንከታተል ነበርና ጥሩ ውጤት ይዘው እንደመጡ ነው ማቀው ግን ከነሱ መስማቱ ጥሩ ነው የሚሆነው እንደምታውቁት በኢትዮጵያና በግብጽ መካከል ያለው ግንኙነት ታሪካዊ ነው በተለይ ደግሞ ከግድቡ መገንባት ጋር ተያይዞ ታሪካዊም ቢሆን ከግድቡ መገንባት ጋር ተያይዞ አንዳንድ ያው ጥያቄዎች ከግብጽ በኩል ይመጡ ስለነበር እነሱን ለማካተት ከጅምሩ ከግድቡ ዲዛይን ጀምሮ በኢትዮጵያ በኩል ስራ ሲሰራ ነበር እንደምታውቁት በኢትዮጵያ በኩል ነው ሐሳብ የቀረበው በቀድሞ ጠቅላይ ሚኒስትራችን በ ጠቅላይ ሚኒስትር መለስ ዜናዊ የግብጽ የሱዳን እና የኢትዮጵያ ኤክስፐርቶች ኮሚቴ ተቋቁሞ ግልጽ የሆነ ጥናት እንዲያካሂድ ይሄ በኢትዮጵያ በኩል ግልጽ የሆነ አቋም ነበር ማለት ምን እንደብቀው ነገር እንደሌለ የምንሰራውም ስራ ለሁለቱም አገሮች ሱዳንም ጨምሮ ለሶስቱም የሚጠቅም ነገር እንደሆነ ስለዚህ ከነዚህ ወንድማማች አገሮች ወንድማማች አገሮች የምንደብቀው ነገር እንደሌለና ለጋራ ጥቅም ለጋራ ልማት የምንሰራ እንደሆነ ከጅምሩ እንዲያቆጥ ተደርጓል ይሄ ግን ከጅምሩ አካሄዱ እንደዛ ቢሆን በተከታታይ እምነቱ እንዲያድርባቸው ተከታታይ ስራ መስራት ያስፈልጋል በመሪዎች ደረጃ በጠቅላይ ሚኒስትር ኃይለ ማርያምና በፕሬዝዳንት አልሲሲ መካከል ግንኙነቶች ተደርጓል ሁለት ጊዜ በውጭ ጉዳይም በውሃ ሚኒስትሮችም ደረጃ እንደዚሁ ይቶች ሲካሄዱ ነበር በቴክኒካልም ቡድኑ እንደዚሁ ነገር ግን ህዝብ ለህዝብ ያለውን አመኔታ ለማጠናከር ደግሞ እንደዚህ አይነት የሁሉም ህብረተሰብ ክፍል ወካይ የሆኑ ኢትዮጵያውያንን ከምክር ቤቱ ፕሬዝዳንት ወይም ደግሞ አፈጉባኤ የተከበሩ አቶ አባዱላ ጀምሮ የህብረተሰቡን ክፍል በሙሉ የሚወክሉ ሰዎች መላኩ ይሄ በኢትዮጵያ በኩል ያለውን አቋም ለማስረዳትና በግብጽ በኩል ኢትዮጵያ በመተሰራው ስራ ያለውን እምነት ለማጠናከር ይረዳል በሚል ነው ስለዚህ ይሄን ብዬ እንግዲህ በተከታታይ የተሰሩ ስራዎች አሉ ከገቡበት ቀን ጀምሮ ካይሮ በፓብሊክ ዴሊጌሽኑ ውጤቱን እንዲያስረዱ የተከበሩ አቶ አባዱላን ጋብዛለሁ በጣም አመሰግናለሁ የ እንደተባለው የፐብሊክ ዲፕሎማሲ ቡድን ከተለያዩ የህብረተሰብ ክፍሎች ተወጣጥቶ በቂ ዝግጅት አድርጎ ነው ወደ ካይሮ የተጓዘው ወደ ካይሮ የተጓዘው የኢትዮጵያ ህዝብ መልእክት በመያዝ ለመላው የግብጽ ህዝብ ለማስተላለፍ በተመሳሳይ መንገድ ደግሞ የነሱን ፍላጎትና ስሜት ማወቅ እና ለህዝብ መቀራረብና እምነት መፍጠር የሚጠቅሙ ስራዎችን መስራት መነሻ ያደረገ ጉዞ ነው ያደረግነው የተገባንበት ጊዜ ጀምሮ በጣም ደማቅ እና ወንድማዊ አቀባበል ነው እየተደረገልን በገባን ማግስት በጠዋቱ ያገኘነው መድረክ የኢጅፕት
ካውንስል ኦፍ ፎሬን አፌርስ የሚባል የሲቪክ አይነት ኦርጋናይዜሽን የድሮ የውጭ ጉዳይ ሚኒስትሮችና አምባሳደሮች ያደራጁት የግብጽ መንግስት በውጭ ጉዳይ ፖሊሲ ላይ የሚመክር ቲንክ ታንክ ቡድን ነው። ይሄ ቲንክ ታንክ 15ኛ ዓመቱን ያከብራል። የተለያዩ የግብጽና የውጭውን ዓለም የሚመለከት ጉዳይ ላይ የሚወያይበት መድረክ ላይ ነው የተገኘ ነው። ስለዚህ በዚህ መድረክ የውይይታቸውን ለመካፈል በቅተናል። በዚህ መድረክ ላይ ሲነሱ የነበሩ የኛና የኢትዮጵያን የኛና የግብጽን ጉዳይ የሚመለከቱ ጉዳዮችን ለመረዳት ችለናል። አቋማችንንም የኢትዮጵያ ሕዝብ መልእክትም ለዚህ የቲንክ ታንክ ቡድን ለማስተላለፍ እድል አግኝተናል። ሁለተኛ ቀጥሎ ያገኘ ነው የታላቁን የአዝሀር መስጊድ ኢማም ነው ያገኘ ናቸው። እሳቸውም ከፍተኛ አቀባበል አድርገውልን በጉዳዩ ላይ የነበረንን ታሪካዊ ግንኙነትና ካሁን በኋላም መቀጠል እንደሚፈልጉ በሰፊው ያረጋገጡበት ሁኔታን ለማየት ችለናል። ቀጥሎ የኮፕቲክ ሃይማኖት ክርስትና ሃይማኖት ፓትርያርክ እና ከእሳቸው ጋር ያሉትን ነው በቤተ ክርስቲያን ያገኘ ነው። በጣም ሰፊ ዝግጅት በማድረግ ከሁለት ሰዓት ያላነሰ ጊዜያችንን ከእነሱ ጋር የቆየንበት ሁኔታ አለ። እዚህም ላይ በዋነኛነት ጠንካራ ግንኙነት የነበረን ህዝቦች መሆናችንንና ይህን ጠንካራ ግንኙነት መቀጠል ያለብን መሆኑን የሚያረጋግጡ ነበሩ። ከመንግስት አኳያ ጠቅላይ ሚኒስትሩን አግኝተናቸዋል። ቀጥሎም ኮር ፕሬዚዳንቱን አግኝተናቸዋል። ሌሎችም የውጭ ጉዳይ ሚኒስትርና ሌሎችንም አግኝተናቸዋል። ሁሉም አካባቢ ያረጋገጡልን ነገር ሁሉም ማለት ይቻላል ያገኘ ነው። ሌሎች የምሁራን ቡድንም አግኝተናል፣ አብረን ተወያይተናል። ሁሉም ያረጋገጡልን የኢትዮጵያን እድገት እንደሚፈልጉ፣ የኢትዮጵያን እድገት እንደማይቃወሙ፣ ኢትዮጵያ ደህንነቷ መቆየት አለባት የሚል እምነት እንዳሌላቸው እና ኢትዮጵያ የተፈጥሮ ሀብቷን ተጠቅሞ ማደግ እንዳለባት፣ ህዝቧ ከችግር መላቀቅ እንዳለበት፣ ህዝቡ ከድህነት መላቀቅ እንዳለበት እንደሚያምኑ፣ ስለዚህም ከኢትዮጵያ እድገት ልማት ጎን እንደሚሰለፉ፣ በተለይ ደግሞ ሊረዳዳ የግብጽ መንግስት እና የኢትዮጵያ መንግስት ሊረዳዱ በሚገባቸው ጉዳዮች እንደሚረዳዱ በቅርቡ የተፈረመውን በሁለቱ ውጭ ጉዳይ ሚኒስትሮች የተመራውን የሚኒስትሮች ኮሚሽን አዲስ አበባ ላይ ባካሄደው ውይይት የተፈረሙትን ስምምነቶች ተግባራዊ ማድረግ ፍላጎት እንዳላቸው፣ ንግድን፣ ኢንቨስትመንትን የማበረታታት በትምህርትና በሳይንስ መገናኘት እና የመደጋገፍ ልማቱን ደግፎ ሁሉም ተጠቃሚ ሆን እንደሚገባ እንደሚያምኑበት በሰፊው የገለጹበት ሁኔታ ነው የነበረው። በተለይ ፕሬዚዳንቱ ለዚህ ቁርጠኛ መሆናቸውን በሰፊው ያረጋገጡ እና ሰፊ ሰዓት ወስደው ከእኛ ጋር የተወያዩበት ሁኔታ ነው የነበረው። በዛው ልክ የግብጽ ህዝብ ሌላ ምንም አማራጭ እንዳሌለው፣ ሁሉም ህዝብ 5% በሚሆነው የአባይ ወንዝ ጫፍ ላይ የሚኖርና የሁሉም ነገር ምንጭ አባይ ወንዝ መሆኑን፣ ስለዚህም በአባይ ወንዝ የመጠቀም መብታቸውን ኢትዮጵያ ግምት ውስጥ እንድታስገባ፣ የኢትዮጵያ ህዝብም ይህን ግምት ውስጥ እንዲያስገባ ነበር በአጽንኦት ሲናገሩ የነበሩ። ስለዚህ ይሄ እንደተጠበቀ ሆኖ በእኛ በኩልም መልማት እንፈልጋለን። ዋናው አላማችን የልማት አላማ መሆኑ፣ ከልማት ውጪ ሌላ ምንም አላማ እንዳሌለን፣ የኢትዮጵያ ህዝብም ሆነ መንግስት ከድህነት የመውጣትና ከድህነት ለመውጣት ደግሞ የተፈጥሮ ሀብቱን መጠቀም እንደሚገባውና እንዳለበት፣ ይሄ ደግሞ የአካባቢውን ሀገሮች በመጉዳት ላይ የሚመሰረት ሳይሆን የምንሰራቸው ስራዎች በሙሉ የጎረቤት ህዝቦችን በተለይም ደግሞ የሱዳንና የግብፅን ህዝብ ተጠቃሚ የሚያደርግ መሆኑን በሰፊው ለማስረዳት የሞከርንበት ሁኔታ አለ። በአጠቃላይ
በመላው ያገራችን ህዝቦች የተወከለው የፐብሊክ ዲፕሎማሲ ቡድን ባደረጋቸው እንቅስቃሴዎች መልካም ግንኙነትን ለማጠናከር አኳያ ረጅም ርቀት የወሰደ ተግባር ተፈጽሟል ብሎ ማለት ይቻላል። በተለይ ደግሞ ሁሉም ከራሱ ከህዝቡ ተወካዮች በሚሰማበት ጊዜ የበለጠ መተማመን የሚፈጥርለት መሆኑን ሁሉም በየመድረኩ ሲገልጽ የነበረበት ሁኔታ አለ። በመጨረሻም ትላንትና በማጠቃለያችን የኢትዮ ኢጂፕት ግብጽ የቢዝነስ ካውንስል እና የአሁን ቀደም በ2012 ወደ ሀገራችን መጥተው የነበሩት ዲፕሎማሲ ቡድን ሁሉም በአንድ መድረክ ያገኙበት ሁኔታ አለ። እነሱም ቢሆኑ በድጋሜ ሲያረጋግጡ የነበረው ይህንኑ ነው። በነገራችን ላይ የክቡር ፕሬዚዳንቱ ወደ ኢትዮጵያ መምጣት እንደሚፈልጉ ኢትዮጵያ መጥተውም ይህንን ፍላጎታቸውንና ድጋፋቸውን ለኢትዮጵያ ሕዝብ መግለጽ እንደሚፈልጉ አረጋግጠውልናል። ስለዚህ ሁሉም መልካም ግንኙነትን እና ግንኙነቱ ማደግ እንዳለበትም እንደሚፈልጉ ያረጋገጡበት ሁኔታ ነው ያየ ነው። ስለዚህ ጉዟችን እጅግ የተሳካ ነበር ማለት ይቻላል። በስኬት ተመልሰናል። ይህንኑ ማጠናከር ነው። በመጨረሻ በትላንትና ሁለት በተለይ ማታ እዛው እያለን በራሳቸው ተነሳሽነት የተደራጁ የኢትዮ ግብጽ የወዳጅነት ማህበር አቋቁመው ከኛ ጋር እንደሚሰሩ እዛው ገልጸውልናል። ተቋቁመዋል። እዛውም ካሁን ቀጥሎ በወዳጅነቱ ዙሪያ ከኛ ጋር እንደሚሰሩ የገለጹበት ሁኔታ አለ። እኛም አሁን በዚህ ጉዞ ላይ ተሳተፍነው ለአንድ ጉዞ ብቻ ሳይሆን ይህንኑ የሁለቱን ህዝቦች ግንኙነት ከማጠናከር አኳያ እንደ የወዳጅነት ቡድን ማህበር ሆነን አብረን እንደምንሰራ ገልጸንላቸዋል። ስለዚህ ለግንኙነታችን ጥሩ ጊዜ ይሆናል ብለን እንገምታለን። በስኬት ተመልሰናል። የውጭ ጉዳይ ሚኒስትራችን ዶክተር ቴድሮስ እዛም ሆነን ላደረጉልን ድጋፍና በመሸኘትም በመቀበልም ከኛ ጋር ስለሆኑ ከኛ ጋር በሄዱም በጣም ነው የምናመሰግነው። እጅግ የተዋጣለትና መንግስታችንም ቀደም ብሎ እንደተናገረው ያለ አንዳች ችግር ያለ አንዳች መዘግየት የቤት የተጀመረውን የሀገሪቱን ልማት በሚገባ ያለ ስጋት ማልማት የምንችልበት በሁለት መካከል የነበረውን የሚስ አንደርስታንዲንግ ያለ ጊዜው የነበረው ሙሉ በሙሉ ማለት በሚቻል መንገድ የተቀረፈበት ግብጻውያን ወንድሞቻችንና እህቶቻችን በሁለቱም አቅጣጫ ያሉ በኦርቶዶክስ ኮፕቲክ ኦርቶዶክስ ያሉትም ሆነ በሙስሊም ህብረተሰብ ያሉት ወገኖች ሌሎችም እዚያ ያሉት ወገኖች እጅግ ተስፋ ሰንቀው ተስፋም ፊታቸው እንደደረሰ እንደጨበጡት እንደበሉት እንደቀመሱት አይተውታል። ስለዚህ ጉዟችን እንደተባለው እጅግ ውጤታማ እጅግ ግልጽነት የተሞላበት በተለይ የህዝብ ለህዝብ የሚለው ግንኙነት በበለጠ ነበር። አብዛኞቹ ጥያቄ ሲያቀርቡ በሁለቱም አቅጣጫ በመንግስት ካለው ከሚቀርበው ሐሳብ ይልቅ ህዝቡ ምን ይላል ከህዝብ እንፈልጋለን የሚለውን ነበር። ህዝቡም ደግሞ ይወከልኛ ሃይማኖት ይወከልኛ ነበር። ያንን ደግሞ የነበረበት ትክክል በመገለጹ ግብጻውያን ወንድሞቻችንና እህቶቻችን ከተጠበቀው በላይ እኛ ካሰብነው በላይ እጅግ ውጤታማ ሆነን መጥተናል። ህዝቡም ሊመሰገን ይገባዋል። ጥሩ አቀባበል አድርጎልናል። ጥሩ ወንድማማችነትና እህትማማችነት ያየንበት ሲሆን ስለዚህ በጣም ጥሩ ነበር። ግን ይሄ መቀጠል አለበት። በዚህ ላይ መቆም የለበትም። ለግብጽ ብቻ ሳይሆን እንዲያው በሌላ ማቃጫ እንዲህ አይነት ስራ ቢሰራ ውጤታማ እንደሚሆን መንግስታችንና ህዝባችንም እግረ መንገድ ይዘን ሲላሳስብ ፈልጋለሁ። የተለያዩ ቦታዎችን የሃይማኖት ተቋማትን የተለያዩ ሚኒስትሮችን ጎብኝተናል። ያልተገለጸው ነገር ቢኖር የሃይማኖት መሪዎችም ለመምጣት ለመጀመሪያ ጊዜ ወደ ኢትዮጵያ ለመምጣት ቃል የገቡበት ሁኔታ ነበርና ሙሉ በሙሉ እንደውም ካሰብነው በላይ ጉዞ እና ስራው ቆንጆ ስራ ተሰርቷል፣ ተሳክቷል ለማለት ይቻላል። የሚያስደስት ነው። እነሱም ትልቅ ደስታና
ይህ መንፈስ እርካታ ነው የታየባቸው። አንድ ወንዝ የምንጠጣ ሰዎች በፍጹም ወንዙ የማያጣለን መሆኑንና የሚያቀራርበንና ለልማትም ለእድገትም አብረን የምንሰራ መሆኑን በግልጽ ገልጾልናል። ጉዞ በአጠቃላይ የተሳካ ነበር ለማለት ይቻላል። በሁሉም ቦታ እንደ አንድ ቃል የተነገረው ወደ ሁለተኛ አገራችሁ እንኳን ደህና መጣችሁ የሚል ነበር። ከዚያም በመቀጠል የሚናገሩት የነበሩ አንድ ውሃ የምንጠጣ ሰዎች ስለሆን እህትና ወንድማማቾች ነን፣ በጋራ ደግሞ ኢትዮጵያ ለራሷ ሕዝብ ከድህነት ለማውጣት የምታደርገው ያለች ርብርቦች እኛም የምንደግፈው መሆኑን ነው ብለው ነው የገለጹልን እና በዚያው የነበረ አቀባበል ፍቅር የሞላበት በእውነትም ከልባቸው የፈለቀ ለኢትዮጵያ ያላቸውን ፍቅር የገለጹበት ነበረ። ሁሉም ያገኘ ነው የተናገሩትን መድገም አስፈላጊ ስላልሆነ ደግሞ አቀባበሉ ከመጀመሪያው እስከ መጨረሻው ድረስ በጣም ከጠበቅነው እና ካሰብነው በላይ እንደሆነ ግን መናገሩ አስፈላጊ ይመስለኛል። ያው ከክቡር አፈ ጉባኤውም ጋር የየኮሚቴው መሪዎችና ኃላፊዎች የፓርላማ አባላት ነበሩ። ከሄደው ቡድን ውስጥ የዩኒቨርሲቲ ምሁራን ነበሩ፣ አርቲስቶች ነበሩ፣ መሀንዲሶች ነበሩ፣ ታዋቂ ግለሰቦች ነበሩ። ካሁን በፊት በህዝብ ለህዝብ ላይ ፕሮግራሙ የተሳተፉ ነበሩና ብቁ ሰዎች፣ የሀገሪቱ ምርጥ የሆኑ ሰዎች ተካፍለውበት ነበር። ራሱ የፐብሊክ ዲፕሎማሲ ቡድኑ እኚህ ስንሄድ ከዚህኛ እንደዚህ ጥሩ ይሆናሉ አላሰብንም። ውጤቱ ግን ጥሩ ነበር። ህዝቡን እንደውም ይሰድበናል፣ ጭቅጭቅ ያነሳል ምናምን ብለን ነበር ያሰብነው፣ ግን እንደዚህ አልነበረም። በጣም ደስ ብሎት በጣም ከልብ ነበር የተቀበለን። በእውነተኛ የወንድምነት መንፈስ በእውነተኛ ፍቅር ነው የተቀበለን። የግብፅ ህዝብ ደግሞ ቢያስብም ቢጨነቅም ቢናገርም ይገባዋል። እርሻው እሱ ነው፣ የናይል ወንዝ ነው፣ እሷን ተከትሎ ነው። መጠጡ የናይል ወንዝ ነው፣ ልብስ ማጠቢያው የናይል ወንዝ ነው፣ ቤት የሚሰራው ናይል ወንዝ ነው፣ የኤሌክትሪክ ኃይሉ የሚመነጨው ከናይል ወንዝ ነው። ሁሉም ህይወቱ ራሱ ያለው የኢትዮጵያ ህዝብ ይቅርታ፣ እኛማ ብዙ አለ እድለኞች ነን። የግብፅ ህዝብ ህይወቱ የናይል ወንዝ ነው። ስለዚህ ይሄ ይመጣል ብሎ ማሰቡ አያስደንቅም በእውነቱ። ስለዚህ ይሄ የፐብሊክ ዲፕሎማሲ ቡድን ይህን ስጋቱን አረጋግጦ ነው የመጣው፣ ይህን ስጋቱን ሰርዞለታል። ወደፊት የሚቀጥለው ግን በቀጣይነት የሚታይ ይሆናል። ቆይታችን በጣም ደስ ይል ነበረ። እውነት ለመናገር እኛ ከዚህ ስንሄድ ትንሽ ፍራቻም ነበረን፣ እንዴት አድርገው ይቀበሉናል የሚል ትንሽ የሻከረ ግንኙነት ይኖራል ብለው ስለሚያስቡ ብዙ ሰዎች ያንን ያንጸባርቃሉ የሚል ፍራቻ ነበረ። ግን በጣም ደስ በሚል ሁኔታ የተቀበሉን በጣም ወልካሚ ነበሩ። ሁሉም ደስተኞች ነበሩ እኛን በማየታቸው። የአፍሪካዊ ወንድም እናቶቻችን መጣችሁልን ያሉት እና እንደውም ከጥላቻና ከመጥፎ አመለካከት ይልቅ ባገኝን ቁጥር ፍራቻቸውን ነው ለእኛ ሲነግሩ የነበረው። በጣም ነው የምንወዳችሁ፣ ግን በቃ ውሃችንን ህይወታችንን ልትቆርጡብን ነው እያሉ ነው ሲናገሩ ባገኛት አጋጣሚ ሲነግሩን የነበሩት እና እኛም ትንሽ አጋጣሚ አግኝተን ወደ ከተማ ሄደን አንዳንድ ሰዎች ለማናገር ሞክረን ነበረ ከፖለቲካ ሰዎች ውጪ። ሁሉም እንደዚ አይነት ኮንሰርናቸውን ነው ለእኛ ሲናገሩ የነበረው እና እኛም ያንን አጋጣሚ ተጠቅመን ያለውን እውነታ ለማስረዳት ሞክረናል። በጣም በጥሩ ሁኔታ ነው ያለቀው እና ሜሴጃችንም ተላልፏል ብዬ ተስፋ አደርጋለሁ።